የስልካችሁን አፕሊኬሽን ብቻ በመጠቀም ኖርማል ፎቶአችሁን ወደዚህ አይነት ካርቱን ፎቶዎች ወይም ደግሞ እጅግ በጣም የሚያምሩ አኒሜቲቭ የሆኑ ወደ እነዚህ አይነት ፎቶዎች መቀየር ትችላላችሁ። ይህንን አፕሊኬሽን በዛሬ ቪዲዮ ላይ ይዤላችሁ መጥቻለሁ። በጣም እንደምትወዱት አልጠራጠርም እና ይህንን አፕሊኬሽን ከቴሌግራም ቻናሌ ላይ ማግኘት ትችላላችሁ። ፕሮ አፕሊኬሽን ነው። ፕሌይ ስቶር ላይ ማግኘት አትችሉም፣ በገንዘብ የሚሸጥ አፕሊኬሽን ስለሆነ ማለት ነው። እና ፎቶአችሁን ከኢንተርኔት ላይ ማውረድ ትችላላችሁ ፎቶውን ወይም ደግሞ ከስልካችሁ ላይ ቀጥታ ያለውን ፎቶ ተጠቅማችሁ ወደ እነዚህ አይነት ስታይሎች መቀየር ትችላላችሁ ማለት ነው። ለምሳሌ ከኢንተርኔት ላይ የአብይን ፎቶ ካወረድኩኝ በኋላ እዚህ ጋር የምታዩትን ከታች አረንጓዴ ቀስቷን እንነካታለን ማለት ነው። ከዛ ፕሮሰስ አድርጎ ይጨርስልናል። ከዛ በኋላ በዚህ ካርቱን ያሉትን አማራጮች እንድትመርጡ ያደርጋችኋል ማለት ነው። ለምሳሌ እዚህ ጋር የምታዩት ሶስተኛ ላይ ያለውን ለምሳሌ መርጫለሁ ማለት ነው። እና ይሄንን እንደመረጡ ቀጥታ ይሄንን ሴቭ ማድረግ ትችላላችሁ ብቻውን ከፈለጋችሁት ወይም ደግሞ አኒሜቲቭ የሆነ ነገር መጨመር ከፈለጋችሁም እዚሁ ጋር መጨመር ትችላላችሁ ማለት ነው። ቴክስቶችንም መጨመር ትችላላችሁ በዚህ አፕሊኬሽን እና እንደምታዩት አኒሜሽን ነገር ለመጨመር ፈልጊያለሁ። ስለዚህ ከላይ ያለችውን አኒሜት የምትለውን እንነካታለን እና እንደምታዩት አንደኛውን ፊልተር ስነካ ወደዚህ አይነት ነገር ቀይሮልኛል ማለት ነው። እንቅስቃሴ ያለው አኒሜቲቭ ፊልተር መርጫለሁ። ለዛ ይሄንን አይነት የሆነ እንትን አግኝቻለሁ ማለት ነው። እንደምታዩት ከላይ 3 ነጠብጣብ አለች። ከዛ በኋላ ሴቭ ትሉታላችሁ። ከዛ በኋላ እዚህ ጋር ዳውንሎድ ይመጣላችኋል። ከዛ ዳውንሎድ ታደርጉታላችሁ ማለት ነው። ፎቶአችንን አቀናብረን ጨርሰናል። እንደምታዩት ዳውንሎድ ሆኖልናል ማለት ነው። አሁን ከፍተን ማየት እንችላለን። እንደምታዩት እዚህ ጋር ቪዲዮአችን በስነ ስርዓት አኒሜት ተደርጎልናል ማለት ነው። አፕሊኬሽኑ በጣም የሚገርም አፕሊኬሽን ነው። የቴሌግራም ቻናሌ ላይ ታገኙታላችሁ። @ቴክሀበሻ አንድ ብላችሁ ቴሌግራም ቻናሌን ማግኘት ትችላላችሁ። ከዛ በኋላ እዚህ ጋር የምታዩትን የቴሌግራም ቻናል ጆይን አድርጋችሁ እዚህ ጋር የምታዩት ፎቶላብ ፕሮ የሚለውን አፕሊኬሽን ዳውንሎድ አድርጋችሁ መጠቀም ትችላላችሁ። ይመቻችሁ። ቻው።